ስልካችሁ የተንቀራፈፈና ባትሪ ቶሎ እየጨረሰ ላስቸግራችሁ ሰዎች በጣም ምርጥ ምርጥ መላ የሚሰጣችሁ አፕሊኬሽን ነው ይዤላችሁ የመጣሁት። የዛሬው አፕሊኬሽን በጣም ምርጥና ከስልካችሁ ላይ ሊኖር የሚገባ ግዴታ ሊኖር ከሚገቡ አፕሊኬሽኖች መካከል አንዱ ነው። ግሪንፋይ ይባላል። ይሄን አፕሊኬሽን ግዴታ ስልካችሁ ላይ ሊኖር ይገባል። እስከዛሬ ስልኩ አፕሊኬሽኑ የሌላችሁ ሰዎች ዛሬውኑ ትጭኑታላችሁ ማለት ነው። በዚህ ትምህርት መሰረት ጥቅሙን ምን ያህል እንደሆነ አሳያችኋለሁ ማለት ነው። የጫናችሁት ካላችሁም ያው መቼም እንደማታጠፉት እርግጠኛ ነኝ። አፕሊኬሽኑ በጣም በጣም ምርጥ ስለሆነ ማለት ነው። ፕሌይ ስቶር ላይ ገብተን እንኳን ብናየው ጓደኞቼ፣ ፕሌይ ስቶር ላይ ገብተን ይህንን አፕሊኬሽን ሰርች ማድረግ እንችላለን ማለት ነው። እሺ አንድ ጊዜ ኮኔክሽን ላብራ። ያው እንደምታዩት ፕሌይ ስቶር ውስጥ ገብተናል። ፕሌይ ስቶር ውስጥ ገብተን ግሪንፋይ ብለን ዳውንሎድ እናረጋለን። ግሪንፋይ ብለን ሰርች እናደርጋለን። ያው ከላይ የምትመጣው የቅጠል ምልክት ያላት የመጀመሪያዋ አፕሊኬሽን እሱ ነች። ትክክለኛው አፕሊኬሽን ይሄ እንደምታዩት ይሄ ነው ማለት ነው። እንግዲህ ወደ ታች ወርደን ስናየው ወደ 10 ሚሊዮን የሚጠጋ ሰው ዳውንሎድ አድርጎታል። ያው እዚህ ጋር እንደምታዩት 10 ሚሊዮን የሚጠጋ ሰው ዳውንሎድ አድርጎታል። ወደ 4.3 ሬት ተሰጥቶታል ማለት ነው። ስለዚህ ይሄ የሚያሳየው እንግዲህ በጣም በጣም ምርጥ አፕሊኬሽን እንደሆነ ነው። እሺ አፕሊኬሽኑን በዚህ መንገድ ዳውንሎድ ታደርጉታላችሁ። ካልሆነም ካጣችሁ ደግሞ ፕሌይ ስቶር ላይ እኔ የራሴ የቴሌግራም ቻናሌ ላይ እጭንላችኋለሁ ማለት ነው። እሺ ወደ ትምህርቱ ከመግባቴ በፊት ለቻናሌ አዲስ ሲሆናችሁ ታሪኮ ቲቪ እባላለሁ። የተለያዩ የቴክኖሎጂ ትምህርቶችን አስተምራለሁ። ሰብስክራይብ ማድረጋችሁ እንዳትረሱ። ይህን ቪዲዮ ሲጀምሩ ላይክ አድርጉ። እሺ ወደ ትምህርቱ ገባለሁ። አፕሊኬሽኑ ይቺ ነች። አፕሊኬሽኑን ዳውንሎድ ካረጋችሁት በኋላ ከፍቱታላችሁ ማለት ነው። ከከፈታችሁት በኋላ ያው የተለያዩ ፐርሚሽኖች ሊጠይቃችሁ ይችላል። እዚህ ጋር ዌልካም ቱ ግሪንፋይ ይላል። ኔክስት ትሉታላችሁ። ከዛ እዚህ ጋር ሶስት ነገሮችን ይጠይቃል እንደምታዩት ማለት ነው። ማይ ዲቫይስ ኢዝ ኖት ሩትድ፣ ማይ ዲቫይስ ኢዝ ሩትድ አይ አም ኖት ሹር ይላል። ሩት ከሆነ ስልካችሁ፣ ሩት ከሆነ የመጀመሪያውን ትነካላችሁ፣ ሩት ካልሆነ መሀለኛውን ትነካላችሁ። እርግጠኛ ካልሆናችሁ ደግሞ አንዳንድ ስልኮች ከምርት ተመርተው ሲመጡ ሩት የሆኑ አሉ። እርግጠኛ ካልሆናችሁ ግን አምናስቹር የምትለውን ትነካላችሁ። የእኔ ግን ዲቫይሴ ሩት ስላልተደረገ መሀለኛውን ማይ ዲቫይስ ኢዝ ኖት ሩትድ የሚለውን እነካለሁ። ከዛ ኔክስት እለዋለሁ ማለት ነው። እዚህ ጋር ኖት ቢ ግራንትድ ይላል። ፕሊስ ሪቼክ እንለዋለን። እንዲህ አይነት ጥያቄ ከጠይቃችሁ ሪቼክ ተመልሳችሁ ወደኋላ ሪቼክ ታደርጉታላችሁ ማለት ነው። ማይ ዲቫይስ ኦኬ ሩትድ ነው እንዲ እኔ ኖት ሩትድ ብየዋለሁ ከላይ ማለት ነው። ከዛ ፊኒሽ እለዋለሁ ማለት ነው። ከዚ በኋላ አሁን እዚህ ጋር የምናደርገው ጓደኞቼ ምንድን ነው፣ እዚህ ጋር የምታዩት ከስር የመደመር ምልክት አለች። እሷን እነካታለሁ ማለት ነው። እሷን ከነኳት በኋላ እዚህ ጋር ሁለት ነገሮችን ያሳየናል ማለት ነው። የመጀመሪያው ራኒንግ ኢን ባክግራውንድ ነው። ራኒንግ ኢን ባክግራውንድ አፕሊኬሽኖች እነዚህ ስልካችንን ከኋላ ሆነው የሚበሉ ከኋላ ሆነው ስልካችን ባትሪ እንዲጨርስ ስልካችን እንዲንቀራፈፍ የሚያደርጉ አፕሊኬሽኖች ናቸው። ከስር ደግሞ እዚህ ጋር ሜይ ስሎ ዳውን ዲቫይስ ይላል። ዲቫይሳችንን የሚያንቀራፍ ወይም ስታክ እንዲያደርግ የሚያደርጉ አፕሊኬሽኖች ናቸው። በሁለት ቦታ የከፋፈለልን ማለት ነው። ስለዚህ ምንድን ነው ማድረግ ያለብን ጓደኞቼ? እነዚህን አፕሊኬሽኖች ከላይ ራኒንግ ኢን ባክግራውንድ የሚለውን ከላይ ያሉትን አፕሊኬሽኖች እነካለን። ይህ ሶስተኛውን እኔ አልነካውም ሪከርድ ማድረግበት ስለሆነ ማለት ነው። ከዛ ከስር የራይት ምልክት አለች። የራይት ምልክቷን እነካታለን ማለት ነው። ከዛ ኖት ሂብርኔቲንግ አውቶማቲካሊ አሁን እነዚህ አፕሊኬሽኖች ማለት ነው ባትሪያችንን አውቶማቲካሊ አይበሉም ወይም አይጨርሱም ማለት ነው። ስለዚህ እነዚህ አፕሊኬሽኖች ከአሁን በኋላ እኛ ሳናቅ ወይም እኛ ሳናዛቸው ከኋላ ባክግራውንድ አይበሉም ማለት ነው። ወደ ሁለተኛው ደግሞ እንሂድ። እንከፍተዋለን አፕሊኬሽኑን። ከዛ ከከፈት ነው በኋላ ወደ ነዛ ከላይ የመደመር ምልክት አለች። የመደመር ምልክቷን እነካለን። ከዛ አሁን ደግሞ ከስር ምን የምትሏን ሜይ ስሎ ዳውን ዘ ዲቫይስ የሚለውን አላርል እነሱን ደግሞ እንለካለን ማለት ነው። ይኸው ራይት እናረጋለን። ከዛ ከስር የራይት ምልክቱን እነካለን ማለት ነው። አሁን እነዚህ አይበሉም፣ ባትሪያችንን አይጨርሱም፣ ስልካችንን ስታክ እንዲያደረግ ወይም እንዲንቀራፍፍ አያረጉም ማለት ነው። አሁን ከስር ካያችሁኝ የዜድ ምልክቱን ነክቻለሁ። አንዴ ወደ ኋላ ልመለስ። ያው ከስር የምታዩት የዜድ ምልክቱን ነክቻለሁ። ይህን የዜድ ምልክት ነካው ማለት ከአሁን በኋላ አፕሊኬሽኖቹ በራሳቸው ጊዜ እንዳይበሉ ወይም በራሳቸው ጊዜ ባትሪ እንዳይጨርሱ ወይም በራሳቸው ጊዜ ኦን እየሆኑ ከኋላ ፕሮሰስ እንዳያረጉ ይህ አፕሊኬሽን ከአሁን በኋላ አውቶማቲካሊ ስልኬን አጥፍቼ ባበረውም በራሱ ጊዜ ያጠፋቸዋል ማለት ነው። ስለዚህ ምን እናደርጋለን? ይቺ ከስር ያለችዋን አረንጓዴዋን ምልክት እነካታለን ማለት ነው። ይቺን ማለት ነው ከስር ያለችዋን እነካታለን።
ከዛ ከነካናት በኋላ እንዲህ አይነት ነገር ይመጣል ኮንቲኒው ሚለውን እናቋለን። ከዛ እዚህ ጋር አክሰሲቢሊቲ ሰርቪስ ውስጥ ይከተናል። እዛውስ ግሪኒፋይ ሚለውን አፕ እንፈልጋለን ማለት ነው። ያው ከስር ኢንስቶልድ ሰርቪስ ሚለውን እነካለሁ። ኢንስቶልድ ሰርቪስ ሚለውን ከነካው በኋላ የተለያዩ አፕሊኬሽኖች ያመጣልኛል። እዚህ ውስጥ ግሪኒፋይ ሚለውን እፈልጋለሁ። ያው ከስር እንደምታዩት እዚህ ጋር ግሪኒፋይ አውቶሜትድ ሂበርኔሽን ይላል። እሱን እነካውና ከዛ ከላይ ኦፍ ነው መታየት ኦን አረጋለሁ። ኦን አረጋውና ከስር አለው በየ ፐርሚሽን እፈቅድለታለሁ ማለት ነው። አሁን ወደ ኋላ እመለሳለሁ። ወደ ኋላ እመለስና ወደ አፕሊኬሽኑ እገባለሁ ማለት ነው። ካም በኋላ ይሄ አፕሊኬሽን ምን ያረጋግልኛል? አፖቹ በሚነቁበት ጊዜ ወይም በራሳቸው ጊዜ እኔ አሁን ለምሳሌ አጥፍቼ ሳበራው ስልኬን በራሳቸው ጊዜ እዚህ ካለ መጥቷቸው ሶስቱ አፕሊኬሽኖች እኔ ፍቃድ ሳልሰጣቸው ባትሪ መጨረስ ወይም ባክግራውንድ ፕሮሰስ ማድረግ ስልካችን እንዲቀራፈፍ ያረጋሉ። አሁን ግን ኦን ስላረኩት ካም በኋላ ስልኬን አጥፍቼ ባበራው እነዚህ ነገሮች ኦፍ ይሆናሉ ማለት ነው። መጠቀም ስፈልግ ራሴ አፕሊኬሽኖቹን እየከፈትኳቸው መጠቀም እችላለሁ ማለት ነው። ስለዚህ እዚህ ጋር ሾሞር አፕ ሚላል እሱን እነኳለን። ከዛ የተለያዩ ባክግራውንድ የሚጨርሱ ወይም ራኒንግ ኢን ባክግራውንድ የሚሆኑ አፕሊኬሽኖችን ሊስት ያመጣልኛል ማለት ነው። ትንሽ ተጠብቁታላችሁ። የአፕ አናላይዘር ነው። የአፕ አናላይዝ እያደረገ ነው። የተለያዩ ቅድም ያሳየኋችሁ ለሳምፕል ነው እንጂ ባክግራውንድ የሚበሉ አፕሊኬሽኖች አሉ ማለት ነው። ይኸው እንደምታዩት የተለያዩ በጣም ብዙ ናቸው። እኔ እስቲ እየነካሁ እንዳለ አጠፋችኋለሁ ማለት ነው። ያው በጣም ብዙ ናቸው አፕሊኬሽኖች። ካንዲ ካሜራ እና ክሊፕ ክላፕ ዲቫይስ ኢንፎ ብዙ ናቸው እንዲሚበሉኝ። እነዚህን ሁሉ ማርክ አርጌ ከዛ ራይት አረጋለሁ። ከዛ ካም በኋላ ስልኬ አይንቀራፈፍም። ይሄው ላይት የተለያዩ ብዙ አፕሊኬሽኖች ናቸው እኔ ጋር ያሉት። እነሱን ሁሉ እናንተ ሴሌክት አረጋላችሁ። ያው እዚህ ጋር ሾ ኦል ብላችሁ የሲስተም አፑንም እንዲያሳያችሁ ማርክ ትችላላችሁ። ከዛ ኋላ ከስር የራይት ምልክቷን አንድ አፕሊኬሽን ወይም የፈልጋችሁትን ከባክግራውንድ ፕሮሰስ እንዳያረግ የፈልጋችሁትን አፕሊኬሽን ከነካችሁ በኋላ ከስር የራይት ምልክት ይመጣል። ይሄው እኔ እናንተን ለማሳየት ነው። የራይት ምልክቷን እነካለን። ካሁን በኋላ ከኋላ ባክግራውንድ አይሰሩም ማለት ነው። ስለዚህ በእንደዚህ አይነት መንገድ ስልካችሁ እንዳይንቀራፈፍ ወይም ስታክ እንዳያረግ ማድረግ ትችላላችሁ ማለት ነው። ይህንን አፕሊኬሽን ፕሌይ ስቶር ላይ ማግኘት ስላላችሁ፣ ካላገኛችሁ ደግሞ ቴሌግራም ላይ ትገቡና ታሪኩ ቲዩብ የሚባል የራሴ የሆነ ቻናል አለኝ። እዛ ላይ አስቀምጥላችኋለሁ ትክክለኛ ሊንኩን። ያው ከላይ መጀመሪያ ላይ የምታዩት ታሪኩ ቲዩብ የኔ ቻናል ነው። እዚህ ውስጥ የተለያዩ ትምህርቶች አሉ፣ የተለያዩ አፕሊኬሽኖች የጫንኳችሁ አሉ። እየገባችሁ ዳውንሎድ ማድረግ ትችላላችሁ። ከዚህ በፊት ያመለጣችሁ አፕሊኬሽን ካለም እዚህ ውስጥ ታገኙታላችሁ። እየገባችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው። ለዛሬ ነበረኝ ትምህርት ይመስላል። ከወደዳችሁት ላይክ አድርጉ። ሀሳብ አስተያየት ካላችሁ ኮሜንት ስጡ። ሌላ እንዲሰራላችሁ የምትፈልጉት ቪዲዮ ካለም ኮሜንት ላይ አስቀምጡ። ባይ ባይ።